ስለዚህ አሁን ስክሪን ላችን ላይ እንደዚህ ስኖር ማለት ነው። ምንድነው ወደዚህ እንመጣና እናየዋለን። ፕሌይስቴሽን ስቶር መስራት አለበት፣ ኒውስ መስራት አለበት፣ እነዚህ ዋትስ ኒው የሚሉት መስራት አለባቸው። ፕሌይስቴሽን ፕላስ እንደዚህ ነገሮችን ለማግኘት ነው ፕሌይስቴሽን ኔትወርክ መጀመሪያ ማውጣት ያለብን። ስለዚህ በተደጋጋሚ ብዙ ጊዜ ሰርች ስናደርግ ለዚህ ስንፈልግ ጊዜ ሎክድ ነው የሚሆነው፣ ምክንያቱም የፕሌይስቴሽን ኔትወርክ አለ የራሱ ኔትወርክ አለ እና ያን ኔትወርክ ኮኔክት ለማድረግ ነው። ስለዚህ ይህንን ነው በኋላ ላይ መጨረሻ ላይ የምናገኘው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ምንም ነገር እንዳትሳልፉ አንድ በአንድ ስቴፕ ባይ ስቴፕ ስለማሳያችሁ ማለት ነው። ስለዚህ ወደ ሜን ከፈለጋችሁ እኔ የማደርገውን ብታደርጉ ተመራጭ ነው። አሁን እዚህ ጋር ሎጊን ሴቲንግ ላይ እንገባለን። ከዛ መጨረሻ ላይ ዩዘር ማኔጅመንት ክሬት ዩዘር አክሴፕት እንላለን። ዛ ኔክስት። አሁን ሳይን ኢን ቱ ፕሌይስቴሽን ኔትወርክ ነው እያልን ያለን። እኔ አሁን አካውንት ስላለኝ ሳይን ኢን ማድረግ እችላለሁ እዚህ ጋር ማለት ነው። ነገር ግን አሁን ሳይን ኢን ማድረግ የለብኝም፣ ምክንያቱም ክሬት ነው የማደርገው አዲስ አካውንት። ኖርድ እና እዚህ ጋር ያለውን ታች ያለውን እንጫናለን ማለት ነው። እዚህ ጋር ያለውን እሱ እንጠቀማለን። ስለዚህ አሁን እዚህ ጋር ምን እንደሚያሳያችሁ ወደኋላ ተመልሽ ያሳያችኋል። እዚህ ጋር ለማለፍ ብሎ ነው የማያሳየው ሙሉ ለሙሉ ክሬት አን አካውንት ቱ ጎ ኦንላይን ይልናል። ችግር የለም ላሳያችሁ፣ ስንመልስ አሳያችኋል። አሁን ሂድና ስንመለስ የምናየው ነገር ሌላ ነው። እሺ እዚህ ጋር መተናል። እዚህ ጋር እዚሁ ጠብቁ ይቆይ ያላችሁ ወደኋላ ስትመለሱ እዚህ ጋር ምንድን ነው የሚያሳየን ምን ምን ጆይን ፕሌይስቴሽን ኔትወርክ ስናደርግ ምን ምን እንደምናገኝ፣ አንደኛ ፕሌይስቴሽን ስቶር፣ ሁለተኛ ፕሌይስቴሽን ፕላስ፣ ሶስተኛ ፕሌይስቴሽን ነው። አራተኛ ቪዲዮ ኤዲት አድርገን ብሮድካስት ላይ መልቀቅ የምንፈልገው ከሆነ ሼር ማድረግ እንችላለን ለጓደኞቻችንም ለተለያየ ለእኔ ዩቲዩብ ቪዲዮ እንደምሰራው መስራት ከፈለጋችሁ። አራተኛ ደግሞ ክሬት ፓርትነር አድርጋችሁ ኮንታክት ፍሬንዶቻችሁ ጋር ቻት ቱ ዮር ፍሬንድስ የምታደርጉበት ነው። አራተኛ ደግሞ የመጨረሻው ኢንተርቴንመንት ነው። ጆይን እንደዚህ ቲቪ ሾዎች፣ ሙቪዎች፣ እንደዚህ የተለያዩ ስፖቲፋይ ወይም እንደዚህ ሙዚቃዎች ምናምን ማዳመጥ የምትፈልጉ ከሆነም ይሄ አካውንት ይጠቅማቸዋል ማለት ነው። አሁን ሳይን አፕ ማለት ትችላለህ ማለት ነው። እሺ አሁን እዚህ ጋር እኔ ማድረገውን አንድ በአንድ ብታደረጉ ተመራጭ ነው። እሺ ስለዚህ የመጀመሪያው ምንድን ነው ክሬት ዩር ኦሪጅን ነው። እንደ ቲፕስ ልንገራችሁ እዚህ ጋር አንደኛ ካናዳ ብታደረጉ ተመራጭ ነው። ነገር ግን ሌላ ሀገር ከሆናችሁ ይህ ቪዲዮ ሌላ ከኢትዮጵያ ውጭ የምታዩት ከሆነ ካናዳ ብታደረጉት ተመራጭ ነው። ካናዳ ላይ ካረጋችሁት በጣም ብዙ ጌሞችን ነፃ የማድረግ እና በጣም ዋጋቸውም የወረደ መሆን የሆነ ነው ማለት ነው። ይቅርታ የሆነ ነው እና ኢትዮጵያ ውስጥ እና አፍሪካ ውስጥ ግን የመስራት እድሉ በጣም ዝቅተኛ ነው። እኔም ከአንድ ከሁለት አካውንቶች ቀያይሬ ሞክሬዋለሁ፣ በቪፒኤን ማገናኘች ሞክሬዋለሁ ሌላ ሀገር ጋር ማለት ነው። ሊሰራልኝ አልቻለም። ኤግዛክት ሎኬሽናችሁን በጂፒኤስ አይ ቲንክ በጂፒኤስ መሰለኝ ኮኔክት ያደርጋል መሰለኝ ካናዳ ሊቢያ ስታደረጉት ጌሙን ለመስጠት ማለት ነው። ዩናይትድ ኪንግደም ግን እንደዚያ የሚባል ነገር የለም። ሁሉም እንደ ኖርማል አንድ ሀገር እዛ ውስጥ እንዳላችሁ አድርጎ ነው ካውንት የሚያደርጋችሁ። ስለዚህ ዩናይትድ ኪንግደም ነው ምናደርግ። ዩናይትድ አረብ ኤሚሬትስን ባታደርጉት ተመራጭ ነው። እዛ ጋር የሚታገዱ ጌሞች አሉ። ጂቲኤ ኦንላይን አይሰራም እዛ ላይ። እነ አሳሲን ክሪድ ምናምን እነዚህ ኔትሮቹ አንዳንድ ይታገዳሉ። የሆረር ምናምን የሆኑ ጌሞችም እዛ ላይ አታገኙ። ምክንያቱም አንደኛ እንደዚህ ከሃይማኖት ጋር የማገናኘትም ነገር እንትን አለው። ስለዚህ ላይሰራ ይችላል። ዩናይትድ ስቴትስ ላይም እንደዛው ዩናይትድ ኪንግደም ተደርጉት ተመራጭ ነው ማለት ነው። እሺ ሁለተኛ ቋንቋ ነው። ቋንቋ በጣም ሌላ ቋንቋ በጣም የምትችሉ ከሆነ ያንን ማለት ትችላላችሁ። አማርኛ የለም እዚህ ላይ ማለት ነው። እንግሊሽ ነው እዚህ ላይ ሴቲንግ ላይ ስለሌለ ነው። ነገር ግን ሂዳችሁ ውስጥ ሴቲንግ ላይ ማስተካከል ትችላላችሁ። ወደ በጣም በጣም አሳያቸዋለሁ በኋላ ላይ። ከዛ እዚህ ጋር ደግሞ ምንድነው ዴቱን ነው። ዴት ችግር የለውም ምክንያቱም እናንተ ትክክለኛ አካውንት እንትናችሁ የአይዲያችሁ ወይም ለመታወቂያችሁ ስለማየት ችግር የለም። አንዳንድ ብትሉት ሌላ ጊዜ ሶስት ነው አራት ነው እንዳትሉ፣ ዝም ብላ አንዳንድ አደረጉት። በቃ ዋናው ካንትሪ እና ይር ላይ ነው። ይር ላይ ለምንድን ነው ያልኳችሁ? ብዙ ጌሞች አይታችሁት ከሆነ 3 ቁጥር፣ 6 ቁጥር፣ 8 ቁጥር እና 18 ቁጥር የሚታዩባቸው አሉ ጌሞቹ ላይ ማለት ነው። ስትገዙም ሆነ ማስታወቂያ ስታዩም ማለት ነው ሌላ ስታዩ። ስለዚህ 19 አረጋችሁት ማለት እድሜያችሁ አንድ አመት ነው። እንደዚህ ያለ ያው የእድሜ መደመሩን ለእናንተ ልተውና
ስለዚህ በእናንተ እድሜ ክልል የሚሆኑ ጌሞች ነው የሚሰጣችሁ። ስለዚህ በእናንተ እድሜ ያለ ክልል ጌሞችን ለማግኘት ከፈለጋችሁ በጣም ትላልቅ እናንተን በላይ መሆን የምትፈልጉ ከሆነ ወደኋላ አድርጋችሁ እኔ በተጠቀምኩት ብትጠቀሙ አሪፍ ነው። 2000 እና 1999 ይህ በጣም የተመረጠ ነው። ይህ ደግሞ አሪፍ ነው፣ ምንም አይልም። ያው ከዚህ ብዙም የሚያንሱ ነገር የለም። 20 ዓመት እና 19 21 ዓመት እንደማለት ነው። ስለዚህ እዚህ ጋር እንገባለን፣ ኔክስት እንለዋለን። አሁን ሲቲ ነው እዚህ ጋር ሲቲ። እኔ የማስገባውን ታስገቡት ችግር የለም። ሲቲ ነው ወሰም ችግር የለውም። ሁለት ሶስት አራት አምስት ከዛ ዜሮ የምታስገቡበት ተመራጭ። ብዙ ጊዜ እንትኖች ዜሮቸው ይበዛል። ፖስታል ኮዶች ውጭ ሀገር ላይ ተቀብሉናል ማለት ነው። አሁን ኔክስት እንላለን። አሁን እዚህ ጋር ነው እኔ አሁን ሊንኩን እንደነገርኳቸው ዲስክሪፕሽን ላይ አስቀምጥላችኋለሁ። ስለዚህ ወደ ኮምፒውተር ኒድና እዚሁ ነው በሪሞት ስለምጠቀመው ስለሆነ ነው በፕሌይስቴሽን ሪሞት ይሄኛውን ይመስላል ማለት ነው። ሊንኩ ዲስክሪፕሽን ላይ እንደነገርኳቸው አስቀምጥላቸዋለሁ። ይሄው ይሄ አሁን አሁን ጀነሬት ያደረኩት ነው። ልንቀይረው እንችላለን። ይሄን ጀነሬት ያደረኩትን አካውንት እናስገባለን ማለት ነው። እዚህ ጋር ኢሜይል ሊቀመጥልናል። ሪፍሬሽን አድርገውና ሪፍሬሽ እያደረገልን ነው። ኤንድና ሪሴን አሁን ይህንን አካውንቱን እዛ ጋር ወስደን እናንተም ይህ እንትን ካላችሁ በኋላ ወደ ፕሌስቴሽናችሁ ስክሪናችሁ ላይ ቲቪያችሁ ላይ ሄዳችሁ ወይም ደግሞ በሪሞት የሚጠቀሙ ከሆነ እዛው ወደ እንትናችሁ ማለት ነው ታይፕ ታደረጉትና ፓስወርድ ማንኛውም ልትጠቀሙ ትችላላችሁ። ስትሮንግ ቢሆን በጣም ተመራጭ ነው። የመጀመሪያ በተለይ የመጀመሪያ ስፔሊንጎች በጣም ስትሮንግ ቢሆኑ እንዴት ነው ስትሮንግ ማድረግ የምችለው ምናምን ካላችሁ ደግሞ ካፒታል አድርጉት የመጀመሪያውን። ሲምቦል ምናምን ፊት ለፊት ላይ አይፈቀድም። በቻላችሁ ታቅም ካፒታል አድርጉት የመጀመሪያውን ፊደል። እሱን ካፒታል ካረጋችሁ በኋላ ሌላዎቹን ችግር የለም። ካፒታል ስሞል ታደረጉት እና ከዛ አሳያችኋለሁ። እኔ ያው የምጠቀመው ያው ስለማልፈልገው ስለሆነ ነው። እሺ አሁን እዚህ ጋር እንዳለን ታያችሁት። ይህንን ወደ ፕሌስቴሽናችን እንሞላዋለን ማለት ነው። እዚህ ጋር ይህንን ቅድም እንትን ያለው ማለት ነው ኢሜሉን እዚህ ጋር እንሞላለን ማለት ነው። በጣም ቀላል ነው። አሁንም ቢሆን ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። ላይክ በጣም ማድረግ አልቻላችሁም ብዬ ተስፋ አደርጋለሁ። እውነት በጣም አሪፍ አሪፍ ቪዲዮዎች ለመስራት እየሞከርኩ ነው። ነገር ግን ላይክ በጣም ትንሽ ነው። ላይክ ማድረጋችሁ እንዳትረሱ። ለሌሎች እንዲደርስ ከፍተኛ አስተዋጽኦ ስለሚያደርግ ነው። ኮሜንት ላይም የተመቻችሁን አስተያየቶች ስለ ቪዲዮ ሊሆን ይችላል፣ ሌላ የምትፈልጉትም ነገሮች ካሉ ጽፉልኝ፣ እቀበላለሁ ማለት ነው። ጨርሰናል ማለት ነው። እዚህ ጋር ቀራይት አድርጎናል ማለት ነው። እዚህ ጋር ላይ የምትመለከቷት ይችኛው ፓርት ምንድን ነው? ምን ያህል ፎርም እየሞላችሁ እያገባደዳችሁ መሆኑን ነው የሚነግረን። ስለዚህ ፈጠን ፈጠን ለማድረግ እንሞክራለን። አሁን ፓስወርድ እናስገባለታለን። ፓስወርድ የመጀመሪያውን ስፔሊንግ እናልኳቸው። እዚህ ጋር ኢሜይልን ብንጠቀመው ችግር የለውም። እዚህ ጋር ያለውን ከዛ ቁጥር እንከትበታለን። እንደነገርኳቸው ይህን ካፒታል አድርጌ ያስገብቻለሁ። ዛ ኢ ጂ ኤስ ደብሊው ከዛ አንድ ሁለት ከዛ ይህን ወደ ሲምቦል ለመቀየር ከፈለጋችሁ ኤልቱ እና ሶስት ማለት ስነቅ ወደ ሲምቦል ይቀየራል። አንድ ሁለት ካለም በኋላ ይህን ስትሮንግ ነው ተብሎና ለምቀርኳቸው እዚህ ጋር ደግሞ እሱ ሆናለን።
እንጨርሳለን ማለት ነው። እዚህ ጋር ፓስወርድ አስገብተን የስ እንላለን። ኔክስት። አሁን እዚህ ጋር ምንድን ነው ሁላችንም ፕሮፋይል ፒክቸሮች ምናምን እናወጣለን ለተለያዩ ለቴሌግራም፣ ለፌስቡክ፣ ለኢንስታግራም እንደዚህ ለተለያዩ የምንጠቀማቸው ሶሻል ሚዲያዎች የምንጠቀማቸው ልክ እንደዛ ሁላ እዚህ ጋር ፕሮፋይል ፒክቸሮች አሉ ማለት ነው። ሁሉንም እዚህ ጋር አምጥቶናል ማለት ነው። ስለዚህ ፕሮፋይል ፒክቸር እንመርጣለን። እኔ መርጫለሁ፣ እናንተ የፈለጋችሁትን መምረጥ ትችላላችሁ። ከዛ ኦንላይን አይዲ ነው። ኦንላይን አይዲ ሰዎች እናንተን አይዲ ጌም ውስጥ ማለት ነው ኦንላይን ስትጮቱ የምትለዩበት ነው። እዚህ ጋር ይሄ ደግሞ ስቲሽናችሁ ስም ነው። በኋላ እናንተ ጋር ጆይን አድርጎ ሰው ለመቀላቀል ሲፈልግ ስም ስትሰጡ እንትን እንዳት እዚህ ጋር ይሄኛው እዚህ ጋር ባትነካኩት ተመራጭ ነው። ምንም ነገር ባት ትንበትሉት ማለት ነው። ኔክስት ኔክስት ትሉት አሪፍ ነው። እራሱ አስተካክሉት የምትጨምሩት ነገር ካለ ብሎ ነው እዚህ ጋር ሲቲንግ የሚያመጣላችሁ። እዚህ አካውንታችን ጆይን አድርጓል ፕሌይስቴሽንም ማለት ነው። እዚህ በኋላ ያለው ነው ብዙዎቻችን እዚህ ጋር እየመጣ ነው። ምሳሌ ኦልሬዲ ቬሪፋይድ ነው ብለን ስናካው ጊዜ የሚመጣለን ሌላ ነገር ነው። ዩር ኢሜል አድሬስ ሃዝ ናት ቢን ቬሪፋይድ የት ብሎናል። ኦኬ ካናት ቢ ቬሪፋይድ ስንልም እዛ ጋር መልእክት ይልክልናል። ዱ ዚስ ሌተር ብለን ነው ብዙዎቻችን የሚመጣው። ስለዚህ እዚህ ጋር ይሄንን እዚሁ እንዳለ ተውትና ኢሜል አካውንት ወዳስገባችሁበት ኢሜል አካውንታችሁ ትሄዳላችሁ። እዛ ኢሜል ውስጥ ግቡ። ስለዚህ ላሳያችሁ፣ እኔም ወደ ኢሜል ሄዳለሁ ማለት ነው። ወደ ኢሜላችን ስንሄድ ኢሜል ስገባ ይሄን ይመስላል። ኢሜል እዚህ ጋር ነው ይሄው ኢሜሉ። እሺ ስለዚህ እዚህ ጋር አያችሁት ሴንድ ተደርጎልናል። ፕሌይስቴሽን የኔ አካውንት ያለው ነው እንግዲህ ፕሌይስቴሽን ልኮልኛል ማለት ነው። ቬሪፋይ እንትን አካውንቱን እዚህ ጋር ስላስገባው ብቻ ማለት ነው። ይሄው አካውንት ሬጂስትሬሽን ኮንፈርሜሽን ይላል። ስለዚህ ይሄኛውን እነካለን። ወደዚህ ሲወስደን ወደ ውስጥ እዚህ ጋር ይሄኛውን የምትገቡት እዚህ ከገባችሁ በኋላ የምትነኳት የምትጫኗታለች ቬሪፋይ ነው የምትለው። እሷ ስትነኩ ወደ ፕሌይስቴሽን ይወስድናል ማለት ነው፣ ወደ ሶኒ ይኸው እዚህ ጋር ማለት ነው። ቴንክ ዩ ፎር ክሬቲንግ ኤ ኒው አካውንት ተብለናል ማለት ነው። ስለዚህ እዚህ ጋር ቬሪፋይ የምትለውን ምልክት እዚችኛው እንጫናታለን። እቺ ቬሪፋይ እነካለን ማለት ነው። ቬሪፋይ እንደነካ እንደነገርኳችሁ ወደ ሶኒ ወስደንና የቲክ ምልክት ያሳያል ማለት ነው፣ የራይት ምልክት። ከዛ ዩር ኢሜል ቬሪፋይ ይሆናል። ቬሪፋይ ዩር ኢሜል ዩር ኢሜል አድሬስ ሀዝ ቢን ሰክሰስፉሊ ቬሪፋይድ ተብለናል ማለት ነው። ከዛ ይሄኛውን ካንስል እናደርግና ወደ ፕሌይስቴሽናችን እንመለሳለን። አሁን ጨርሰናል። ወደ እናንተ ደግሞ ወደ ቲቪያችሁም ሊሆን ይችላል ወደ የምትጠቀሙት ማቴሪያል ትመለሳላችሁ ማለት ነው። ከዛ አሁን ኦልሬዲ ቬሪፋይድ የሚለውን እንጫናለን። ይሄኛው ማለት ነው እዚህ ጋር ቀስት ከታያችሁ ይችኛው ስነካው ቅድም ያለን ነገር አለ ቬሪፋይድ። አሁን ግን ጨረስን ማለት ነው። ከፈት እዚህ ጋር አላበቃም። ያው አካውንቱን ከፍተናል፣ ግን እዚህ ጋር መሙላት ያለብን ፎርሞች አሉ። እኛ ግን እዚህ ጋር ባሞላ አሪፍ ነው፣ ምን ነገር ባታደረጉ ተመራጭ ነው። ስለዚህ ይሄኛው ምንድን ነው ስቴፕ ቱ ቬሪፊኬሽን ምንድን ነው ሀክ እንዳትደረጉ ማንም ሰው እንትናችሁን ዩዘር አካውንታችሁን እንዳያውቁ ከፈለጋችሁ በስልክም በተለያዩ ፕሌይስቴሽን ማቴሪያል ተጨማሪ ማቴሪያሎች መጠቀም ትችላላችሁ። ዲዚዝ ሌተር ነው ምለው ነኝ ስለማያስፈልግ ዜጋም የስልክ ማችሁን አስገቡን የሚለው ይህንም ዲዚዝ ሌተር እዚህ ጋር ደግሞ ፕሌይስቴሽን ፕላስ ነው። የሪዲንግ ኮድ ካላችሁ ፕሌይስቴሽን ፕላስ ታስገቡ ተመረጭ ነው። ከሌላችሁ ደግሞ ስኬፕ የምትሉት እሱን ተመረጭ ነው ማለት ነው። እዚሁ ፕሌይስቴሽን አስገብታችሁ መሄድ ነው። ከሌላችሁ ደግሞ ማለፍ ነው ማለት ነው። ስለዚህ አካውንታችን እዚህ ጋር ጨርሰናል። በቃ ጨርሰናል ማለት ነው አካውንታችን። ኦኬ ይሄ ራሴ በፊቱ አካውንት ነው። አሁን ወደዚህ ወስደናል ማለት ነው።
ወደዚህኛ አካውንት ነው የምንሄደው። ይህኛው አሁን ክሬት ያደረግነው አካውንት ነው ማለት ነው። ይኸው እዚህ ጋር ስሙ እንደምታነቡት ናቲ ዋይቲ ነው፣ ዩቲዩብ ቻናል ማለት ነው። ስለዚህ ዩቲዩብ ማለት ነው፣ ይቅርታ ዩቲዩብ ቻናል የለውም፣ ናቲ ዩቲዩብ ማለት ነው። ስለዚህ ይሄን ይመስላል። ያው ጨርሻለሁ። ኦንላይን ነው፣ ይሰራል። ኤዲት ማድረግ የምትፈልጉት ነገሮች ካሉ፣ ማስተካከል የምትፈልጉት ነገር ካለ ማስተካከል ትችላላችሁ ማለት ነው። ለጊዜው እነዚህ ጌሞች ነው ያሉኝ። ስለዚህ ኖቲፊኬሽኖች ይደርሳችኋል የመጀመሪያ ስትሆኑ እዚህ ጋር ማለት ነው። ኖቲፊኬሽኖች ይደርሳችኋል። ከዛ እዚህ ጋር ምንድን ነው አሁን እናረጋግጥ፣ እየሰራ ነው አይደለም የሚለውን ገብተን እንዲ በጣም አሪፍ ሰርቷል ማለት ነው። ስለዚህ ቪዲዮ ከተመቻችሁ አስተማሪ ነው ካገኛችሁ ላይክ ማድረጋችሁ እንዳትረሱ። እንዴት አካውንት ማውጣት የማይችሉ ሰዎች በጣም ሰዎች ሊኖሩ ስለሚችሉ ለነሱ ይህን ቪዲዮ ላይክ በማድረግ እና ሼር በማድረግ ላይክ ስታደረጉ ሌላ ሰዎችም እንዴት ነው ይህን ወዶታል ብሎ ስለሚልኩ ላይክ ማድረጋችሁ እንዳትረሱ። ሼር እያደረጋችሁ የቪዲዮ ሊንክ ከላይ ስለሚኖር ይህን ቪዲዮ እንደከፈታችሁት ከላይ ሊንኩ ስለሚኖር ሊንኩ ሰሌክት አድርጋችሁ ወደ ተለያዩ ሶሻል ሚዲያዎች ብትልኳቸው ለእነሱም ሊያዩት ይችላሉ በአማርኛ ማለት ነው። ስለዚህ ፕሌስቴሽን ፕላስ ፎር ፍሪ ያሉ እንደዚህ አይነት ጌሞች በነፃ የምታገኛቸው አሁን በባለፈው ወደ 127 ብዬ ነበረ። ዛሬ ደግሞ ከዛ ሊበልጥ ይችላል ማለት ነው። ሊያንስም ይችላል፣ ሊበልጥ ግን ይመስለኛል፣ ምክንያቱም ክሪስማሳቸው እየተቃረበ ስለሆነ። አሁን ዛሬ ነው እንግዲህ የተካተተው 21 ፒኤስ ተካቷል፣ ዋችዶክስ ተካቷል፣ ፊፋም ተካቷል። እዚህ ጋር ፊፋ ሁለቱ በአንሊሚትድ ኤዲሽን እና ሁለቱ አይነት ማለት ነው። ኖርማል ኤዲሽኑ እኛ አሜሪካን ፉትቦል በምንለውም እሱ አንድ ላይ ተካቷል ማለት ነው። ስለዚህ በአጠቃላይ ፕራይስ ላይ ደንኛው ቼክ እናድርገው። ፕራይስ ላይ ፕራይስ ያው 136 ማለት ነው። 136 ጌሞች በነፃ ማግኘት ይችላላችሁ። በአንድ ዶላር ከፍላችሁ ደግሞ 136 ጌሞቹ ሙሉ ለሙሉ እናንተ የማድረግ እድላችሁ ከፍተኛ ነው ማለት ነው። ስለዚህ የዛሬ ቪዲዮ እንግዲህ ይሄን ይመስል ነበረ። በፊፋ ትሬለር እንግዲህ እንለያያለን። በሌላ በአሪፍ ተጨማሪ ቪዲዮ እስከምንገናኝ ሰላም ሁኑ። ባባይ